አሁን ደግሞ ኳታር ያሉት የስላሴ ቤተክርስቲያን በኳታር ያንን ንጻ ቤተክርስቲያን ጀምሯል ገንዘብ አጠራቸው አው ገንዘብ እ እኔ ስራ ነበርኩ ብቀና ብቀና እኔ ነበርኩ ምቀናው ብቀና ብቀና እኔ ነበርኩ ምቀናው እኔ ስራ ነበር እንዲያቆን ጎርፉ ደውለውልኛል ነገርኳቸው ያለውበት ሁኔታ ብፁዕ አባታችን ደውለውልኛል ነገር ያለውበት ቦታ እዛ ያሉ ምዕመናን ደውለውልኛል ያለውበት ቦታ ነገር ሁኔታዬ አሁን በዚህ ሰዓት ያለ ማድረግ ስለማይመቸኝ እሸቱ ሊመጣ ነው ይሄ ይከተል እግዚአብሔር ይርዳው እግዚአብሔር ይርዳችሁ ብዬ ነው የሸኘሁት ይሄ እኔ ስራ ነበር እኔ ነበርኩ ማድረግ የሚገባኝ የኔ ስጦታ ነበር የኔ ስጦታ ነበር ይሄ ልጅ ይህን እድል ሰጠው ይህን እድል የሰጠው ማነው እግዚአብሔር ነው የሰጠው ይሄ ልጅ ደግሞ ይሄ ዝማሬ ሲቀርብለት ቆሞ እንኳን አብሮ አልዘመረም መንፈሳዊ ህይወቱ የበሰለ ስለሆነ መንፈሳዊ ህይወቱ የጠነከረ ስለሆነ እግዚአብሔር በአፍ እንዳያስኬድበት እግዚአብሔር በውዳሴ ከንቱ እንዳይወስድበት እኔ የጸሎት ሰው አይደለሁም ወላዲተ አምላክን ግን እርጂው አስፈጽሚው ብዬ እለምናታለሁ እግዚአብሔር በሚያውቀው አስፈጽሚው ይላታል ልክ ስሙ ሲጠራ ዞር ነው ያለው ሄዶ ቁጭ ነው ያለው ሄዶ ድፍት ነው ያለው ይሄ ዝም ብሎ የሚገኝ አይደለም ዛሬ እኮ ሰው ደብዳቤ ጽፎ አመስግኑኝ የሚልበት ዛሬ እኮ ሰው መድረክ ላይ ሰባኪ ጠርቶ ሰባኪው 15 ደቂቃ ስለ አለቃው ስለ ጸሐፊው ስለ ገንዘብ ያዡ ስለ ምናምን ነው 15 ደቂቃ 20 ደቂቃ ሰብኮ አባታችን እኮ እንትና እኮ አስተዳዳሪ እኮ ተብሎ ይሄ ምንም ለሰዎች የማይጠቅም ስም የክርስቶስን ስም ሸፍኖ የቅዱሳንን ስም ሸፍኖ እንዳነጋገሩ አበል የሚከፍሉ በደንብ ካመሰገናቸው በደንብ የሚበጥሱ በደንብ ካወደሳቸው እንጀራ ስለጋገረላቸው ለህዝብ ስላስተዋወቃቸው በደንብ አበል የሚከፍሉ ባሉበት ሀገር አመስግነኝ ብለው አመስጋኝ ቀጥረው አመስጋኝ አምጥተው ባልሰሩት ስራ ሙዳይ ምጽዋት ገልባጮች ዘራፊዎች በሚያደርጉት ስራ የሰማችሁ ነው በሚያደርጉት ስራ መመስገንን እንደ ክብር ቆጥረው ድረታቸውን ነፍተው ህዝቡ ምን እያለ ነው በሚያዩበት ሀገር እሸቱ ግን ያደረገው እኔ ሳየው ይኸው እዚህ ጋር የሚታይ ነው እግዚአብሔር ምስክሬ ነው እኔ የሚታይ ነው ቴዲ ዘመረ ከዛ በኋላ የኔማ እሽዬ ራቴ ምሳዬ ነህ ወላዲተ አምላክ እቅፍ ሄደ በቃ ግብታርግ ሄደ የኛማ እሸቱ ራቴ ምሳዬ ነህ ወላ ሄደ በቃ ከዛ ሄዶ እዚህ እንደቆይብኝ ነው ከዛ ሄደ አሁንም ሲዘምር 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 ቴዲ ሄደ ቁጭ አለ በልጅ በትዳር ክርስቶስ ይባርክልህ የኛማ እሸቱ ራቴ ምሳዬ ነህ ወላዲተ አምላክ እቅፍ ድግፍ ታርግህ በአንተ ቤት በአንተ ቤት ይኸው ተመልከቱት ቁጭ ብሎ ነው የሚያለቅሰው ቁጭ ብሎ ነው የሚያለቅሰው ቁጭ ብሎ ነው ያለቀሰው ዞር ብሎ ቁጭ ብሎ ነው ያለቀሰው አይገባኝም ራሜ የገባው ልጅ ነው አሁን እኔ በውዳሴ ከንቱ መጥለፍ አልፈልግም ከዚህ በኋላ ሰይጣን ይበዛል ከዚህ በኋላ ፈተና ይበዛል ከዚህ በኋላ በጣም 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 ታጋይ ይበዛበታል ከዚህ በኋላ አጋንንት ይበዛበታል ከዚህ በኋላ እንቅፋት ይበዛበታል ይሄንን ነው ለማለፍ መዘጋጀት ለማለፍ መዘጋጀት እንዴት ሰው እንትን ተባለ ብሎ ይናገራል ምንም እኮ አይደለም ያለው የተባለው ነገር በቃ ምስጋና ነው ምስጋናው ደግሞ